ጤና ይስጥልኝ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። በአምራች ኢንዱስትሪ ዘርፍ የተሰማሩ ባለሀብቶች ስኬታማ እንዲሆኑ የሚደረግላቸው ድጋፍና ክትትል ተጠናክሮ ሊቀጥል እንደሚገባ የአማራ ክልል ምክር ቤት አባላት ገለጹ። የምክር ቤቱ አባላት በባህር ዳር ከተማ የሚገኘውንና በአምራች ኢንዱስትሪ ዘርፍ የተሰማራውን ኤምኤስ ቢዝነስ ግሩፕ የስራ እንቅስቃሴ ጎብኝተዋል። ይሄ ነው ዋጋቸው። በባህር ዳር ከተማ የሚገኘው ኤምኤስኤ ቢዝነስ ግሩፕ ከ18 ወራት ባነሰ ጊዜ ውስጥ ከ2.5 ቢሊዮን ብር በላይ ወጪ የተደረገባቸው የእንስሳት መኖ ማቀነባበሪያና የማዳበሪያ ከረጢት ማምረቻ ፋብሪካ ገንብቶ ወደ ስራ ማስገባት ችሏል። የኤምኤስኤ ቢዝነስ ግሩፕ ዋና ስራ አስፈጻሚ አቶ ሙሉ አለም አለነ ድርጅቱ የመንግስትን ድጋፍ ሳይጠብቅ በአጭር ጊዜ ውስጥ ፋብሪካዎችን ገንብቶ ምርት ስለመጀመሩ ይናገራሉ። በዋናነት የመንግስትን ብቻ መጠበቅ ሳይሆን የራስን ትግል ማድረግ ያስፈልጋል። 24 ሰዓት ነው ስራው እየሰራ ያለ ነው። ፒፒ ከረጢት ፋብሪካውን ብንወስደው፣ የሲሚንቶ ከረጢቱን ብንወስደው እስከ ዛሬ ድረስ ከውጭ ነበር ቢመጣው። ይህንን ከውጭ የሚመጣውን አስቀርተናል። 50 በመቶ ኢምፖርቱን ሰብስቲቱት የሚያደርግ ከረንሲ የቆጠበ ነው። ይህ ፋብሪካ በኢትዮጵያ የመጀመሪያ ነው። በቀን 480 ሜትሪክ ቶን ያቀነባብራል። በወር ከ125 ሺህ ኩንታል በላይ ያመርታል። ፉል አውቶሜሽን ነው። ከእጅ ንክኪ የጸዳ ነው። የእንስሳት መኖ ማቀነባበሪያ ፋብሪካው ስራ አስኪያጅ ኮሎኔል ነገሰ ጫኔ ፋብሪካው በቀን 4800 ኩንታል የእንስሳት መኖ የማምረት አቅም እንዳለው ገልጸዋል። እና የሚያመርታቸው የምርት አይነቶች ወደ 17 ነው። የግመልና የፈረስን፣ የዶሮ፣ የበግ እና የቀንድ ከብቶችን ጨምሮ ማለት ነው። ስለዚህ የማምረት አቅሙ በቀን 4800 ኩንታል ነው። የአማራ ክልል ምክር ቤት አባላት የፕሮጀክቶቹን የስራ እንቅስቃሴ ተመልክተዋል። ፋብሪካዎቹን የጎበኙት የምክር ቤቱ አባላትም ያደረጉት ምልከታ የህዝብ ውክልናቸውን በአግባቡ ለመወጣት የሚያግዛቸው መሆኑን ተናግረዋል። የህዝብ ውክልናችንን በዛው ልክ በቁጥጥርና በክትትል እናያለን ማለት ነው። ስለዚህ ያንን ነው እያደረግን ያለ ነው። ሌላ ደግሞ ከኢንዱስትሪዎች ጋር መተን በአካል ማየታችን ለግብዓት የሚያገለግሉ ግብዓቶችን አርሶ አደሩ ማቅረብ እንዲችል ኔትወርክ ማድረግ እንችላለን። አሁን ውሳኔ የሚያስፈልጋቸው ጉዳዮች ካሉ ለመወሰንና የወደፊት አቅጣጫዎችን በጀቶችን የመሳሰለውን ነገር ለማድረግ ነው የመጣ ነው። እዚህ ስናይ ይሄ አካባቢ የስራ እድል በመፍጠር ሆነ ቴክኖሎጂን በማሸጋገር ሆነ በጣም የሚመሰገን ፋብሪካ ነው። የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በበኩላቸው በተለይም የእንስሳት መኖ ማቀነባበሪያ ፋብሪካው ህብረተሰቡን ከእንስሳት ሀብቱ በተሻለ መልኩ ተጠቃሚ ለማድረግ ፋይዳው የጎላ ነው ብለዋል። መንግስት ለአምራች ዘርፉ የሚያደርገው ድጋፍ ተጠናክሮ ሊቀጥል እንደሚገባም ገልጸዋል። እኛ እንደ ክልልም እንደ ሀገርም ቢሆን በእንስሳት ሀብት ደረጃ መጠቀም የሚገባንን ያህል ተጠቅመናል ተብሎ አይደለም የሚታመነው። በአፍሪካ ኢትዮጵያ አንደኛ ናት። በኢትዮጵያ ደግሞ የኛ ክልል የተሻለ የእንስሳት እንትን አለ፣ ግን በውጤት ደረጃ በሚፈለገው ደረጃ ነው ተብሎ የሚወሰድ አይደለም። ስለዚህ ይህንን ሀብታችንን በውል ለይተን ለመጠቀም እንደነዚህ ፋብሪካዎች መጠናከርና መሰራት ለማህበረሰቡ የሚያመጣ ፋይዳ አለ። ኤምኤስኤ ቢዝነስ ግሩፕ የዘይት ማምረቻ ፋብሪካ እየገነባ ሲሆን ሶስቱ ፋብሪካዎች በድምሩ ከ4.5 ቢሊዮን ብር በላይ ወጪ የተደረገባቸው መሆኑም ተገልጿል። ወደ ስራ የገቡት ፋብሪካዎች ከ2000 በላይ ቋሚና ጊዜያዊ የስራ እድሎች መፍጠራቸውም ተጠቁሟል። ለኢቲቪ ይሄነው ዋጋቸው ከባህር ዳር። የኢትዮጵያ ብሔራዊ አክሬዲቴሽን አገልግሎት በሲስተም ሰርቲፊኬሽን የጥራት አስተዳደር ስርዓት ዓለም አቀፍ እውቅና ማግኘቱን አስታወቀም። እውቅናው ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታደርገውን ጥረት ለማሳካት ያግዛል ተብሏል። ተቋሙ ላገኘው ዓለም አቀፍ የጥራት አስተዳደር እውቅና የጎላ አስተዋጽኦ ላበረከቱ የተቋሙ ባለሙያዎችና አመራሮች በአዳማ ከተማ እውቅና ሰጥቷል። የኢትዮጵያ ብሔራዊ አክሬዲቴሽን አገልግሎት ተጠባባቂ ዳይሬክተር ወይዘሮ መሰረት ተሰማ የተገኘው እውቅና በሀገሪቱ የኢኮኖሚ እድገትን ለማሳለጥና የንግድ ደረጃን ለማዘጋጀት ወሳኝ ሚና አለው ብለዋል። እንደ ኢዜአ ዘገባ በተለይም የአይኤስኦ 9001 ደረጃ ላሟሉ አምራች ኢንዱስትሪዎች የብቃትና የምርት ጥራትን ማረጋገጫ ለመስጠት የሚያስችል እውቅና መሆኑን ገልጸዋል። የአፍሪካ አክሬዲቴሽን ኮርፖሬሽን እውቅናውን ሰጥቶናል። በተጨማሪ ደግሞ በዓለም አቀፍ ደረጃ ደግሞ የኢንተርናሽናል አክሬዲቴሽን ፎረም መልቲላተራል ሪኮግኒሽን አሬንጅመንት ፈራሚ አባል እንድንሆን እውቅና ሰጥቶናል ማለት ነው። ጥራቱን የጠበቀ የፍተሻ ላብራቶሪ ካለ ኤክስፖርት የሚደረጉ ምርቶች ጥራታቸውን መጠበቃቸው የተረጋገጠ ይሆናል ማለት ነው። ለምሳሌ አፍላቶክሲን ተብሎ የሚመለሱ የማር ምርት፣ የበርበሬ ምርት፣ የተለያዩ የወተት ተዋጽኦ፣ የስጋ የተለያየ እንትኖች ላይ ተጽዕኖ አለው።
ላብራቶሪያችን ግን በአይሱ 17 በአይሱ አይሲ 17025 ሪኳየርመንት መሰረት አሟልቶ ቀና ካገኘ እነዚህ ነገሮች በአክሰፕተብል ሊሚት ውስጥ መሆናቸው ተረጋግጦ ኤክስፖ በሚደረግበት ይሄ ሁሉ ብክነት እንዳይፈጠር ይረዳል ማለት ነው። በንግድና ቀጠናዊ ትስስር ሚኒስቴር የዓለም ባንክ ፕሮጀክት አስተባባሪ አቶ ወንደሰን ፍሳ በበኩላቸው ተቋሙ ያገኘው የጥራት አስተዳደር ስርዓት ዓለም አቀፍ እውቅና በስነ ልክና በአክሬዲቴሽን በአፍሪካም ሆነ በዓለም አቀፍ ደረጃ በቀጣይ ለምናመጣው ውጤት ወሳኝ ነው ብለዋል። ምናመጣው ውጤት በዓለም አቀፍ ደረጃና ሪጂናል ባዶ ደረጃ ኮንፈረንሶች ሁሉ ይመሰገናል፣ ከኛ በላይ ይደነቃል። ስለዚህ ልትኮሩ ይገባል ማለት ነው። ልትኮሩ ይገባል። ይሄ ውጤት እንደምታዩት የሚያልቅ አይደለም፣ ግን በየጊዜው ፕሮግረሱን የደረስንበትን ደረጃ አፕሪሼት እያደረግን መሄድ አለብን። ኢትዮጵያ በዓለም አቀፍ የባህር ህጎችና ስምምነቶች መሰረት መብቷን በአግባቡ ለመጠቀም እየሰራች መሆኑን የኢትዮጵያ ማሪታይም ባለስልጣን አስታወቀም። በማሪታይም ባለስልጣን የማሪታይም አስተዳደር ተጠባባቂ ዳይሬክተር ካፕቴን ጌትነት አባይ ለኢዜአ እንደገለጹት ኢትዮጵያ መብቷን በአግባቡ ለመጠቀም ከሀገራት ጋር ካላት ዲፕሎማሲያዊ አካሄድ በተጨማሪ በዓለም አቀፍ የባህር ህጎች እየተጠቀመች ነው። ዓለም አቀፍ ህጎችና ስምምነቶች መካከልም ዋነኛው በተባበሩት መንግስታት አማካኝነት የተደረሰው ስምምነት ሲሆን ስምምነቱም የባህር በር አልባ ሀገራት ተጠቃሚ እንዲሆኑ የሚያደርግ ድንጋጌ አለው። ይህ ስምምነት ትልቅ ስፍራ የሚሰጠውና የባህር ህጎች ሁሉ እናት ተብሎ ጭምር የሚጠቀስ መሆኑንም ተናግሯል። በዚህ ረገድ ኢትዮጵያ የባህር በር ባላቸው የጎረቤት ሀገራት አማካኝነት ንግዷን ለማቀላጠፍ በዲፕሎማሲያዊ መንገድ የሚሆን በህጎቹ መሰረት እየተጠቀመች ትገኛለች ብለዋል። ወደፊትም በርከት ያሉ የባህር በር ያላቸው ሀገራት ወደቦችን ለመጠቀም እየተንቀሳቀሰች መሆኑንም አስታውሰዋል። ኢትዮጵያም ከሀገራት ጋር ባላት ዲፕሎማሲያዊ ግንኙነትና በዓለም አቀፍ የባህር ህጎችና ስምምነቶች መሰረት በጅቡቲ በሱዳንና በበርበራ በኩል የባህር በር ተጠቃሚ መሆኗን ተመላክቷል። በሌላ በኩል እነዚህ ህጎችና ስምምነቶች በርካታ ጥቅም ቢሰጡም ኢትዮጵያ ወደብና ባህር ትራንስፖርት ብቻ እየተጠቀመች ትገኛለች ብለዋል። ህጎቹና ስምምነቶቹ ግን ባህር ውስጥ የሚገኙ የተለያዩ ሀብቶችን ጭምር መጠቀም የሚፈቅድ መሆኑን ካፒቴን ጌትነት አባይ ጠቅሷል። የምስራቅ አፍሪካ ሀገራት የሆኑት ኬንያና ኡጋንዳ የገጠማቸውን የመሰረታዊ ሸቀጦች ዋጋ መናርን ለመቆጣጠር ያስችላል ያሉትን እርምጃዎችን መውሰዳቸው ተነገረ። የኬንያው ፕሬዚደንት ኡሁሩ ኬንያታ ለችግር የተጋለጡ አባወራዎችን የኑሮ ውድነት ለመቅረፍ ያለመ የማበረታቻ እርምጃ ወስዷል። ፕሬዚዳንት ኡሁሩ ተግባራዊ እንዲደረግ የወሰዱት እርምጃ 50 በመቶ የስንዴ ዱቄት ዋጋ ላይ መንግስት ድጎማ እንደሚያደርግ ነው። ይህንን ውሳኔ አብዛኛው የሀገሪቱ ዜጎች በአወንታዊ መልኩ ቢቀበሉትም ለችግሩ ግን ዘላቂ መፍትሄ አይሆንም ብለዋል። ፕሬዚዳንት ኡሁሩ ኬንያታ በዚህ ወቅት ይህን እርምጃ መውሰዳቸው በመጪው ነሐሴ ለሚደረገው ለጠቅላላ ሀገራዊ ምርጫ ተወዳዳሪዎች መልእክት ለማስተላለፍ በማሰብ ነው ሲሉ ተንታኞች ይተቻሉ። በሌላ በኩል የኡጋንዳው ፕሬዚደንት ዩዌሪ ሙሴቬኒ ለዩጋንዳውያን ከኑሮ ውድነት አንጻር ድጎማ እንደማያደርጉ እንዲሁም ቀረጥ እንደማይቀንሱ አስታውቀዋል። ይልቁንም ለዩጋንዳውያን ምክር አዘል መልእክት አስተላልፈዋል። በተለይ ዜጎች ወጪያቸውን መቀነስ እንዳለባቸው፣ በተጨማሪም የውጭ ምርቶችን በሀገር ውስጥ መተካት ላይ ትኩረት አድርገው እንዲሰሩ አሳስበዋል። መንግስት ድጎማ ቢያደርግ ወይም ታክስ ቢቀንስ ለችግሩ ጊዜያዊ መፍትሄ ከመሆን ያለፈ ፋይዳ አያበረክትም ሲሉ ፕሬዚደንት ዩዌሪ ሙሴቬኒ ተናግረዋል። መንግስታቸው ከነዳጅ ጥገኝነት ለመላቀቅ የኤሌክትሪክ መኪኖችን በስፋት መጠቀም ላይ ይሰራል ብለዋል። በተጨማሪም የሀገር ውስጥ ምግብ ዘይት አምራቾችን ማበረታታትና የግብርና ምርታማነትን ማሳደግ ላይ ትኩረት ተሰጥቶ ይሰራል ብለዋል። ዘገባው የሲጂቲኤን ነው። በአሜሪካ የምግብ ዋጋ እየጨመረ ቢመጣም በሌላ በኩል የሀገሪቱ አርሶ አደሮች ተገቢውን ጥቅሞች እያገኙ እንዳልሆነ ተገለጸ። ለዚህም ዋነኛው ምክንያት
በግብርና ሂደት ውስጥ የግባት ወጪ እየጨመረ መሄድ የትርፍ ዳጋቸው እንዲቀንስ አድርጓል ተብሏል። ሌላኛው ምክንያት አሜሪካ አትክልትና ፍራፍሬ በብዛት ከውጭ ማስመጣት ስለጀመረች በተለይ በመስራቅ የሀገሪቱ ባህር ዳርቻ ያሉ አትክልት አብቃይ አርሶ አደሮች ተጎጂዎች ሆነዋል። እንደ መንግስት መረጃ በዚህ ዓመት የግብርና ምርት ግብዓት ወጪ በ5% ጨምሯል። በተለይ የማዳበሪያና ነዳጅ ዋጋ መጨመር ሁኔታውን ፈታኝ አድርጎታል። ለዚህ መፈጠር ምክንያቶቹ የኮቪድ ተጽዕኖ የፈጠረው የአቅርቦት ሰንሰለት ችግርና የሩሲያና ዩክሬን ጦርነት አስተዋጽኦ አበርክቷል ነው የተባለው። የሰራተኛ ኃይል እጥረት ደግሞ ለግብርናው ዘርፍ ምርት ትርፋማነት ላይ የራሱን ተጽዕኖ ማሳደሩም ተመላክቷል። በተለይ የአትክልት ምርት ሰብሳቢ ሰራተኞችን ለማግኘት ልዩ የቪዛ አገልግሎት መስጠት ቢሞከርም የሰው ኃይሉ የተሻለ ወደሚከፍሉ ሀገራት እያመራ እጥረት ተከስቷል። በሌላ በኩል የሀገሪቱ የግብርና መስሪያ ቤት መረጃ እንደሚጠቁመው በዚህ ዓመት ከውጭ የሚገባ የግብርና ምርት በ13% ጨምሯል። ይህ የሀገር ውስጥ አርሶ አደሮችን ከምርታቸው እንዳይጠቀሙ እያደረገ መሆኑንም ነው የሚናገሩት። ይህን ከግምት ውስጥ በማስገባት የአሜሪካው ፕሬዚደንት ጆ ባይደን በሀገር ውስጥ የሚመረተውን የማዳበሪያ መጠን ለማሳደግና ገበሬውን ለመደጎም ቃል መግባታቸውን የዘገበው አልጀዚራ ነው። ለሰዓቱ የያዝናቸው የቢዝነስ ዘገባዎች ነበሩ። መልካም ቀን ይሁንላችሁ።